እየተፈጸመ ያለ ግፍ ከምንም በላይ ጠበንጃ ማንሳት አይደለም ከዛም በላይ ካለ እንድታነሳ ያስገድዳል። ለፌደራል መንግስት እያመለከትን ነው ወይ ኃላፊነት ስጡን ንግባና የህዝባችንን ሰላም እናስከብር ወይ ራሳችሁ አስከብሩ ብለና ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን የደረሱን የተለያዩ ዘገባዎቻችንን ይዘን ቀርበናል። አባይት ነጥቦቹን በቅድሚያ አላስተዋውቃችሁ። የአውሮፓ ህብረት የኢትዮጵያን ምርጫ ለታዘበ ማለቱ ይታወሳል። ከዚህ ውሳኔ ጀርባ አሉ የተባሉ ግለሰቦችና ፓርቲዎችንም ውስጥ አቂዎች ይፋ አድርገዋል። ለመሆኑ የአውሮፓ ህብረት እዚህ ውሳኔ ላይ ከመድረሱ በፊት ያነጋገራቸው የኢትዮጵያ ፖለቲከኞች የትኞቹ ናቸው? እናግራቸዋለን። ጠቅላይ ሚኒስትር አብይ አህመድን ኢትዮጵያዊ መሪ ነው ያሉትና በቅርቡ ካላፊነታቸው የተባረሩት የአማራ ክልል ፖሊስ ኮሚሽነሩ ከዚህ ዓለም በሞት ተለዩ እንመለከተዋለን። ኦነግ ትናንት በሊቀመንበሩ ኦቦዳው ኢብሳና መኖሪያ ቤት የተፈጠረውን በተመለከተ መግለጫ አውጥቷል። በቤታቸው ውስጥ ተፈጠሩ ያላቸውን ክንውኖችንም በዝርዝር አስቀምጧል እናስደምጣቸዋለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ካርቱም ናቸው። ግብጽ 4.5 ቢሊዮን ዶላር በማውጣት የጦር ጀቶችን ለመግዛት ተስማማች። 30 ተዋጊ ጀቶችን ለመሸመት የወሰነችውም ከፈረንሳይ ስለመሆኑ ታውቋል። ዝርዝሩን ይዘናል። ሱዳን ቤንሻንጉል ጉምዝ ክልል የኔ ነው ባለችው መግለጫ ላይ የኢትዮጵያ መንግስት ምላሽ ሰጠ። አሳፋሪና ሉዓላዊነትን የተጻረረም ብሎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የአውሮፓ ህብረት የኢትዮጵያን ምርጫ ለታዘበ ማለቱ ይታወሳል። ከዚህ ውሳኔው ጀርባ አሉ የተባሉ ግለሰቦችና ፓርቲዎች ደግሞ ውስጥ አቂዎች ይፋ አድርገዋቸዋል። ትናንት የአውሮፓ ህብረት የኢትዮጵያ መንግስት ግንቦት 28 እና ሰኔ 5 አካሂዷለው ከሚለው ምርጫ አስቦት የነበረውን ታዛቢ መላክ ቅዱን መሰረዙን ማሳወቁም የሚታወስ ነው። የአውሮፓ ህብረት የውጭ ጉዳዮችና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል የአውሮፓ ህብረት ለቀጣዩ ምርጫ ታዛቢዎች ለመላክ ያደረገው ሳይሳካ መቅረቱን ይፋ አድርገዋል። ህብረቱ የምርጫ ታዛቢ ልዑክ ለመላክ ከፍተኛ ጥረት ቢያደርግም ከኢትዮጵያ መንግስት ባለስልጣናት ጋር የአውሮፓ ህብረት የምርጫ ታዛቢ ቡድን የሚሰማራበት ቁልፍ መለኪያዎች ወይም ፓራሜትርስ ላይ ከስምምነት መድረስ አልተቻለም ብሏል። የአውሮፓ ህብረት የዲሞክራሲ ግንባታ ድጋፍ ዋናው ምሰሶ የምርጫ ታዛቢ ልዑክ ትክክለኝነት ነው ብሏል። ህብረቱ የምርጫ ታዛቢ ልዑኩ ለመላክ ያቀረባቸው መስፈርቶች እንዳይሟሉ መከልከሉ አሳዝኖኛል ሲልም አክሏል። አሁን የወጡ መረጃዎች ደግሞ ህብረቱ ከዚህ ውሳኔ ላይ ለመድረስ የኢትዮጵያ ከፍተኛ የፖለቲካ አመራሮችን አስቀድሞ ስለማግኘቱ ነው የተሰማው። የኦፌኮ ፕሮፌሰር መረራ ጉዲና ደግሞ ህብረቱ ካነጋገራቸው ሰዎች መካከል አንዱ ናቸው። ፕሮፌሰር መረራ ለህብረቱ ሰዎች በኢትዮጵያ አሁን ነጻና ፍትሃዊ ምርጫ ሊደረግ የሚችልበት እድል እንደሌለ አስረግጠው ነግረዋቸዋል። ሌላኛው በህብረቱ ሰዎች የተጠየቁትና ከፕሮፌሰር መረራ ጉዲና ጎን ተቀምጠው የተናገሩት ኢዜማው ፕሮፌሰር ብርሃኑ ነጋም ፕሮፌሰር መራራን የሰው አክራሪ ብሔርተኛ ነው አትስሙት ስለማለታቸውና የአውሮፓ ህብረት ምርጫውን እንዲታዘብ ስለመጠየቃቸው ተነግሯል። አክራሪ ብሔርተኛ የተባሉት ፕሮፌሰር መራራም ዶክተር ብርሃኑን እንዳንተ አይነት የጠቅላይ ሚኒስትሩ አማካሪዎች ናቸው ኢትዮጵያን ወደ መቀመቅ የከተታችኋት 50 ሚሊዮን የኦሮሞ ህዝብ አንድም ተፎካካሪ ተወካይ በሌለበት የሚደረግ ምርጫን እንዴት ፍትሃዊና ነጻ ነው ተላለ ሲሉ ምላሽ ስለመስጠታቸውም ነው ኤፍአይኤስ ሰማሁ ያለው። ሌላኛው በመድረኩ የተገኘው ኦብነግ ሲሆን እርግጠኛ እንዳይደለ ጠቁሟል። ባልደራስ ፓርቲ በበኩሉ ለአውሮፓ ህብረት የፕሮፌሰር መረራው ኦፌኮን ሀሳብ እንደሚደግፍና የስልጣን ጥማት ያለባቸው ጠቅላይ ሚኒስትሩ ሊያደርጉት ያቀዱት ምርጫ ነጻና ፍትሃዊ ይሆናል ማለት ዘበት ነው ስለማለቱ ምንጩ ጠቅሷል። በዚህ የአውሮፓ ህብረት በጠራው ስብሰባ ላይ ግን አብን ሳይገኝ ስለመቅረቱም ታውቋል። በመጨረሻም ፕሮፌሰር ብርሃኑ ነጋም የአውሮፓ ህብረት ታዛቢዎቹን ሳይልክ ቢቀር ታሪካዊ ስህተት እንደሰራ ይቆጠራል ስለማለታቸው ተሰምቷል። ፕሮፌሰር መረራ በበኩላቸው በጆሴፍ ስታሊን ከተደረገው ምርጫ የተሻለ ምርጫ አሁን በኢትዮጵያ ተጠብቁ ብለው ነግረዋቸዋል። ይህንን ውይይት ካዳመጡ በኋላ የአውሮፓ ህብረት ታዛቢዎች ምሽቱን ታዛቢ የመላክ እቅዱን ህብረቱ ስለመሰረዙ ይፋ አድርጓል ብሏል ምንጩም።
ከቀናት በፊት አምስት የአሜሪካ ሴናተሮች ኢትዮጵያ የምታካሄደው ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ይመሪ ነው ማለታቸው ከአማራ ክልል ፖሊስ ኮሚሽነርነት ከስልጣናቸው ከመባረር ያላዳናቸው ኮሚሽነር አበራዳሞ ከዚህ ዓለም በሞት ተለዩ። በአማራ ክልል በተለይም በቅርብ ሳምንታት የተፈጠረው የጸጥታ መደፍረስና የንጹሃን ግድያን ተከትሎ እነዚህን ጥፋቶች የንጹሃንን ህይወት ከመቅጠፋቸውና አስቀድሞ መከላከል ባለመቻሉ በሚል ከፍተኛ ኮሚሽነሩና ሌሎች ባለስልጣናት ከስልጣናቸው መባረራቸውን ኢትዮ ፎረም የዘገበው ከቀናት በፊት ነበር። አሁን እነዚህ የቀድሞ ፖሊስ ኮሚሽነር ከዚህ ዓለም በሞት ስለመለየታቸው ተነግሯል። ይሁን እንጂ የህልፈተ ህይወታቸው ምክንያት ግልጽ አልተደረገም። ኮሚሽነር አበረ ከሳምንታት በፊት የአማራ ክልል ልዩ ኃይሉ በኦሮሞ ብሔረሰብ አስተዳደር ጥፋት አድርሷል በሚል አንድ የፓርላማ ባል መናገራቸውን በተመለከተ ሲመልሱ ሰው ናቸው ወይ? እነዚህ የናቶ ጌታቸው ረዳ ስልጣኖች ናቸው። ጌታቸው ረዳ ከበረሃክ በየት በኩል መጣያስ ብላሉ ብለው ነበር የፓርላማ ባሉን። ኦሮሞ ብልጽ ግና ፓርቲ የሚባላላው ቁም ሲሉ ተደምጦ የነበሩት ኮሚሽነር አበረም መግለጫ ያወጣው የኦሮሞ ፖለቲካ ፓርቲ የምርጫ ቦርድ የሚያቋቋም አይመስለኝም ማለታቸውም የሚታወስ ነው። አሁን ያለን መሪ ኢትዮጵያ መሪ ነው በሚለው ንግግራቸው የሚታወሱት እኔ ባለስልጣን የትግራይ ጦርነት ጅማሮን በተመለከተም ነገሩ እንደሚነሳ ቀድመን ስለምናውቅ ተዘጋጅተን ነበር፣ ወዲያው ነገሩ ሲፈጠር ውጊያውን ጀመርን በማለት ያደረጉት ንግግርም ብዙዎች ያስታውሷቸዋል። ኦነግ ትናንት በሊቀመንበሩ አቶ ዳውድ ኢብሳ መኖሪያ ቤት የተፈጠረውን በተመለከተ መግለጫ አውጥቷል። ፓርቲው ጠቅላይ ሚኒስትር አብይ አህመድ ያዘዙት ኃይል ካለ ፍርድ ቤት ትዕዛዝ በኦቦ ዳውድ ኢብሳ መኖሪያ ቤት ሰብሮ ገብቷል ይላል። ትናንት ከመሽቱ 3 ሰዓት ተፈጸመ ያለውን ከበባም የፖሊስ አባላት የመኖሪያ ቤቱን ኤሌክትሪክ ቆርጠዋል በማለት ገልጿል። ወደ ቤት ውስጥ ከገቡ በኋላም ከውስጥ የነበሩትን የጥበቃ ሰራተኛም ህፃናትና ሴቶችን መተዋልን በማለት ገልጿል። የአቶ ዳውድ ኢብሳ የመኖሪያ ቤት ባራቱ ማቅጣጫ ተከቦ ነበር የሚለው ፓርቲው በመኖሪያ ቤቱ ውስጥ ያገኙትን ኤሌክትሮኒክስ መሳሪያ ዶክመንትና ገንዘብንም ወስዷል ሲል አክሏል። በአቶ ዳውድ ኢብሳ መኖሪያ ቤት አካባቢ የነበሩ ወጣቶች መታሰራቸውን ደግሞ የኦነግ ቃል አቀባይ ገልጿል። በሶስት ፓትሮል የተጓዙት የጸጥታ ኃይሎች መተኮሳቸውን የሚገልጹት ቃል አቀባዩም አቶ ዳውድ ኢብሳ አሁን በምን ሁኔታ ውስጥ እንዳሉ ማወቅ አልተቻለም ሲሉ አክለዋል። የጸጥታ አካላት የአቶ ዳውድ ኢብሳ ጠባቂዎችን ከአካባቢው እንዳነሷቸውና የሊቀመንበሩ ደህንነት አደጋ ላይ ስለመሆኑ ፓርቲው አሳውቋል። ጠቅላይ ሚኒስትር አብይ አህመድን አምባገነን ሲል የገለጸው ኦነግ አቶ ዳውድ ኢብሳ ላይ እየደረሰ ያለው ወከባ ወደ አላስፈላጊ የፖለቲካ ቀውስ ይወስደናል ሲልም አስታውቋል። አቶ ዳውድ ኢብሳ ይህ እርምጃ የተወሰደባቸው የአውሮፓ ህብረትና አሜሪካ የኢትዮጵያ ፖለቲካዊ ቀውስ በሰላማዊ መልኩ ለመፍታት ጥረት እያደረጉ ባለበት ወቅት ነው። ነገር ግን ድርጊቱ መንግስት ለሰላማዊ ድርድር በሩን ስለመዝጋቱ ማሳያ ነው ብሏል ፓርቲው። የአሁኑ እርምጃ የተወሰደ ኦነግ ሸኔና ህዋት የተባሉ ቡድኖች ሽብርተኛ የሚል ውሳኔ እንደቀረበባቸው መግለጹን የሚቃወም መግለጫ ካወጣ ከሰዓታት በኋላ ነው። ሸኔ የሚለው ቃል በኦሮሞ ባህል በገዳ ስርዓት ውስጥ ያለ ሰፊ የህዝቡን ባህል የሚያንጸባርቅ ሆኖ ሳለም የኦሮሞን ቋንቋና ባህል ባላከበረ መንገድ ለሽብር ስም ማዋልን እቃወማለሁ ማለቱም ይታወሳል። ግብጽ 4.5 ቢሊዮን ዶላር በማውጣት የጦር ጀቶችን ለመግዛት ተስማማች። 30 ራፌል ተዋጊ ጀቶችን ለመሸመትም ከፈረንሳይ ጋር ስምምነት ላይ መድረሷ ታውቋል። የሀገሪቱ የመከላከያ ሚኒስቴር ለዚህ ግዢ 3.75 ቢሊዮን ዩሮ ወይንም 4.5 ቢሊዮን ዶላር ወጪ ይደረጋል ብሏል። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ባሳለፍነው ታህሳስ ወር የግብጽ መንግስት ይፈጽማል ባሉት የሰብአዊ መብት ጥሰት ሳቢያ ለካይሮ መንግስት የጦር መሳሪያ ሽያጭ አናደርግም ብለው ነበር። ነገር ግን አሁን ለቀጠናው ሰላምና መረጋጋት እንደዚሁም ሽብርተኞችን ለማጥፋት ይረዳታል በሚል ስለመፍቀዳቸው ታውቋል። የግብጽ መንግስትም የከፍተኛ የግዢ ገንዘብ በአስር ዓመት ውስጥ የሚከፈል ብድር ነው ብሎታል። ፈረንሳይ ከዚህ በፊትም በተመሳሳይ የግብጽ የጦር አውሮፕላኖች ማቅረቧ የሚታወስ ነው። ከፈረንጆቹ 2013 ጀምሮ ባሉት 4 ዓመታት ውስጥም 36 ተዋጊ አውሮፕላኖችን ለግብጽ አቅርባለች። ይህንን የፈረንሳይን እርምጃም የሀገሪቱ ፖለቲከኞች ክፉኛ ተችተውታል። በሽብር መከላከል ስም ግብጽን ምዕራባውያን የሚያስታጥቋት የጦር መሳሪያ ዜጎችን የሚጨቁንና በቀጠናው የበላይነትን ለመፍጠር የሚደረግ ሩጫን የሚደግፍ ነው ሲሉም ነው ያወገዙት።
የኤርትራው ፕሬዝዳንት ኢሳያስ አፈወርቅ የሱዳን ካርቱም ገብቷል። ለሁለት ቀናት የሚቆይ ጉብኝት እንደሚያደርጉም ታውቋል። ከፕሬዝዳንቱ በተጨማሪ የውጭ ጉዳይ ሚኒስትሩ ኡስማን ሳሌ ስለመጓዛቸውም ነው የተነገረው። የሱዳኑ ሱና የሁለቱ ሀገራት መሪዎች በሁለትዮሽ ጉዳዮች ላይ ይወያያሉ ይላል። ጀነራል አብዱል ፈታ አብል ብሩሃን ጋርም እንደሚነጋገሩ ታውቋል። ሁለቱ የኢትዮጵያ ግዛትን በተለያየ አቅጣጫ የወረሩት እነዚህ ሀገራት መሪዎችም ዋነኛ አጀንዳቸው ይቺው ሀገር እንደምትሆን ይተበቃል። የክልል ልዩ ኃይሎች እንዲበተኑ የሚጠይቅ ሰነድ ለጠቅላይ ሚኒስትሩ ማቅረቡ ተሰማ። የፌደራልና የክልል ፖሊስ አዲስ ያደረጃጀት ሰነድም ለጠቅላይ ሚኒስትሩ ማቅረቡ ታውቋል። በጠቅላይ ሚኒስትሩ እጅ የሚገኘው የሀገሪቱን የፌደራልና የክልል ፖሊስ አደረጃጀትን የሚወስን ረቂቅ ሰነድ የክልል ልዩ ኃይል አልተካተተም። የክልል ፖሊሶችን የግዳጅና ተልዕኮ እንደዚሁም የጦር መሳሪያ የትጥቅ ሁኔታን በዝርዝር የሚያስቀምጠው ሰነዱም ልዩ ኃይል የተሰኘውን የክልሎች አደረጃጀትን እውቅና የሚነፍግም ሆኗል። አሁን በሀገሪቱ እየታየ ለመጣው የጸጥታ መደፍረስም ሆነም በክልሎች መካከል የሚስተዋለው የልዩ ኃይል ፖሊስ ጦር የማደራጀት እንቅስቃሴ ላይ ተቃውሞንም ይገልጻል። ከፖሊስ እሴትና ሙያዊ አገልግሎት ይልቅ የግለሰቦችና እንደዚሁም የቡድኖች የፖለቲካ አመለካከትና ፍላጎትን መሰረት ያደረጉም በክልል በዞንና በወረዳ ጭምር በመንጸባረቃቸው የሀገሪቱን ሰላም አደጋ ላይ ሊጥሉ የሚችሉ የፖሊስ አደረጃጀቶች በየክልሉ እየተፈጠሩ ይገኛሉ ስለመባሉም ዋዜማ ዘግቧል። ግልጽ አደጋ በፌደራል ስርዓቱ ላይ ተደቅኖ ይገኛል ይላል ሰነዱ። በቅርብ ጊዜ በተለያዩ ክልሎች ተነስተው የነበሩ ግጭቶችና ያደረሱትን ጉዳትም እንዳስረጃ አድርጎ አቅርቧል። በሶማሌና በኦሮሚያ፣ በአማራና በትግራይ፣ በቤንሻንጉልና በአማራና ኦሮሚያ፣ በሶማሌና በአፋር፣ በሐረሪ በውስጣቸው የታየውና እየታየ ያለው ሰብአዊ ቀውስና ኪሳራ ስጋትና መነሻው ህብረተሰቡን በማግለል በፈረጠመና በታጠቀ የጸጥታ ኃይል ወንጀልን የመከላከል የተሳሳተ አካሄድ ነው የሚል ሀተታም ሰፍሯል። ትጥቅን በተመለከተም በወንጀል መከላከልና የምርመራ ስራ የሚሰማሩ የፖሊስ አባላት ሽጉጥ፣ የሽጉጥ ካርታ፣ የሽጉጥ ጥይት፣ የሽጉጥ ማህደር፣ የእጅ ባትሪ፣ ካቴና የመሳሰሉ መሳሪያዎችን እንዲጠቀሙ ተለይቶና በቁጥርም ተወስኖ በሰነዱ የተቀመጠ ሲሆን ፖሊሶች በነፍስ ወከፍና በቡድን ሊጠቀሟቸው የሚገቡ ትጥቆችም ተለይቷል። ለአድማ ብተናና ለፈንጅ ማምከን የሚመደቡ ሌሎች የፖሊስ ክፍሎችም ለስራቸው አስፈላጊ ናቸው የተባሉ የትጥቅ አይነቶች ተዘርዝረው ቀርበዋል። ይህ ሰነድ መስከረም ወር ላይ ጥናቱ ተጠናቆና በባለሙያዎች ምክክር ተደርጎበት ኋላ ላይ ወደ ጠቅላይ ሚኒስትር አብይ አህመድ የተመራ ሲሆን ከክልል መሪዎችና ከህዝብ እንደራሴዎች ጋር ውይይት ይደረግበታል ተብሎም ይጠበቃል። ሱዳን ቤንሻንጉል ጉሙዝ ክልል የኔ ነው ባለችው መግለጫ ላይ የኢትዮጵያ መንግስት ምላሽ ሰጠ። የኢትዮጵያ መንግስት ሱዳን የኢትዮጵያ ታላቁ የህዳሴ ግድብ የሚገነባበት ክልል የሆነው ቤንሻንጉል ጉሙዝ ክልል ይገባኛል ማለቷን አሳፋሪ ብሎታል። በአሁኑ ወቅት ቢያንስ በሁለት ሀገራት ሉዓላዊነት የተደፈረችው ኢትዮጵያን የሚያስተዳድረው መንግስት የሱዳንን መግለጫ የኢትዮጵያ ሉዓላዊነት የሚጻረር ብሎታል። ከቀናት በፊት የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ ኢትዮጵያ ዓለም አቀፍ ስምምነቶችን መጣስ ከቀጠለች ቤንሻንጉል ጉሙዝ ክልል ላይ የይገባኛል ጥያቄ ልታነሳ እንደምትችል አስጠንቅቆ ነበር። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሱዳን የኢትዮጵያ መሬት በኃይል ከወረረች በኋላ ያልተገቡ መግለጫዎችን ስታወጣ መቆየቷን ተናግረው ኢትዮጵያ ግን ጉዳዩን በጥሞና ስትከታተል ቆይታለች ይላሉ። ሱዳን የኢትዮጵያ መሬትን በኃይል ከመውረሯን በተጨማሪም ጦሯ ዘረፋ ሲያካሄድ ቆይቷል በማለት የወነጀሉ ሲሆን ኢትዮጵያ ጉዳዩን በትዕግስት መመልከቷ እንደ ንቀት ወስደዋለች በማለትም አክለዋል። አምባሳደር ዲና በሁለቱ ሀገራት መካከል በድንበር ጉዳይ የተከሰተው አለመግባባት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር አይገናኝም ባይ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።